በፊትህ ቁሜ አመሰግንህ ዘንድ ጸሎቴንና ልመናዬንም አቀርብ ዘንድ የፈቀድክልኝ እግዚአብሔር ሆይ አመሰግንሃለሁ። በግልጽና በስውር ስለሰጠኸኝ ጸጋ በየሰዓቱ ሁሉ አመሰግንሃለሁ። እግዚአብሔር ሆይ ቸርነትህና ምሕረትህ በሰላም እንድውል በሰላምም እንዳድር አድርጎኛልና አመሰግንሃለሁ። ቀኑና ሌሊቱን የምትባርክ የፀሐይ መውጣትና መግባት የምትቆጣጠር እግዚአብሔር ሆይ አመሰግንሃለሁ። ቸርነትህ ብዙ መዓትህ የራቀ እግዚአብሔር ሆይ አሁንም በፊትህ ቁሜ በምስጋና አመሰግንሃለሁ። ሥላሴ አብ ወልድ መንፈስ ቅዱስ ሆይ አቤቱ በረከትህን ስጠኝ። በዚች በተባረከችው ዕለት የማቀርብልህን ጸሎት ትሰማኝ ልመናዬንም ትቀበል ዘንድ እንዲሁም ኃጢአቴን ሁሉ ይቅር ትለኝ ዘንድ እለምንሃለሁ። አቤቱ አብ ወልድ መንፈስ ቅዱስ ሆይ ለሚበረታቱብኝ እጅ አሳልፈህ አትስጠኝ። የሰይጣንን ተንኰልና የባለሥልጣኖቹን ቁጣ አታድርስብኝ። ሥላሴ አብ ወልድ መንፈስ ቅዱስ ሆይ የጎረቤትን ጸብ ከኔ አርቅልኝ። ሐዘንና ችግርንም ከላዬ ላይ አስወግድልኝ። አቤቱ ትእዛዝህን እፈጽም ዘንድ ዐይነ ልቦናዬን አብራልኝ። መፈራትህንም በዚች በዛሬይቱ ዕለት ፈጥነህ ላክልኝ። እግዚአብሔር ሆይ ደጋጎች ወገኖችህን በቀንና በሌሊት እንደ ጠበቅካቸው ሁሉ በደሌንና ኃጢአቴን ይቅር ትል ዘንድ በእውነተኞቹ ወዳጆችህ አማላጅነት ስም እለምንሃለሁ። እግዚአብሔር ሆይ አቤቱ በፊተኛውም ሆነ በኋለኛው ኃጢአቴ ማረኝ፣ ይቅርም በለኝ። ከምቀኛና ከተንኰለኛ እንዲሁም በእኔ ላይ ክፉ ለማድረግ ከሚፈልጉ ሁሉ ፈጽመህ አድነኝ። ካንተ ሌላ የማምነው የማመልከው የለምና በአንተ እታመናለሁና አቤቱ ካንተ ሌላ አምላክ የለምና እርዳኝ። አምላኬ ሆይ ስማኝ፣ ፈቃዴንም ፈጽምልኝ። ወገኖችህ የጥምቀት ልጆችንም ጠብቃቸው። ጥንት የሌለው ቀዳማዊ ፍጻሜ የሌለው ዳህራዊ ሆይ አቤቱ በደሌን ታጠፋልኝ ዘንድ እለምንሃለሁ፣ እማልድሃለሁ። በአባቴና በእናቴም ላይ ፍጹም ርኅራኄ አድርገህ ከወገኖችህ ጋር በመንግሥተ ሰማያት አንድ ታደርጋቸው ዘንድ ኃጢአታቸውንም ሁሉ ይቅር ትላቸው ዘንድ እለምንሃለሁ። ኃይል፣ ምስጋና፣ ጌትነትና መንግሥት ያንተ